2013 ዓ ም የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በፌዴራልና በክልል ከ31 ሺህ በላይ ከሚሆኑ ተቋማት ዝርዝር መረጃና የ2 ሚሊዮን 46283 የመንግስት ሰራተኞችና የስራ ኃላፊዎች የሀብት ማሳወቅና ምዝገባ ስራ መስራቱን አስታወቀም። በኮሚሽኑ የሀብት ማሳወቅና ስነ ምግባር ዳይሬክቶሬት ዳይሬክተር አቶ መስፍን በላይነ የኦሮሚያ፣ ሲዳማ፣ ደቡብ፣ ሀረሪና ቤኒሻንጉል ጉሙዝ ክልሎች በሀብት አሰባሰብና ምዝገባ ረገድ የተሻለ አፈጻጸም ማስመዝገባቸው እንዲሁም የመገናኛ ብዙሀን ድርሻም የጎላ መሆኑን ተናግረዋል። ከ115 በላይ የሚሆኑ ህዝባዊ ድርጅቶችና የሀብት ማሳወቅና ምዝገባ ስራ መሰራቱን ገልጸዋል። በሀገር አቀፍ ደረጃ የህዝብ ተመራጮች፣ የመንግስት ተሿሚዎችና የመንግስት መስሪያ ቤትና የልማት ድርጅት ሰራተኞች ሀብትና ንብረታቸውን ለማስመዝገብ የሚያስችል ዝርዝር መረጃ ለመሰብሰብ ታቅዶ በሀገር አቀፍ ደረጃ የ31013 ተቋማት መረጃ ተሰብስቧል። እንዲሁም በአጠቃላይ እንግዲህ የፌዴራልን ጨምሮ የክልሎችን ጨምሮ በሀገር አቀፍ ደረጃ የሰራተኛ ቁጥርም ተለይቷል። ይህም 2,046,283 ሰራተኞችና ስራ ኃላፊዎች አሉ ማለት ነው። ስለዚህ አጠቃላይ የሲቪል ሰርቪሱንም ጨምሮ የሲቪል ሰርቫንቱን ቁጥሩም ጨምሮ ሌሎች የስራ ኃላፊዎችን አካቶ በሀገራችን ከ2 ሚሊዮን በላይ ሰራተኞችና የስራ ኃላፊዎች አሉ ብሎ መውሰድ ይቻላል። በዚህ ዓመት ከ115 በላይ የህዝባዊ ድርጅቶች እነማን ናቸው? የህዝባዊ ድርጅቶች የፋይናንስ ተቋማት፣ የግል ዘርፉን፣ የአክሲዮን ማህበራት፣ ኢንዶመንቶች እና ሌሎች የሀብት ምዝገባ ተግባር ውስጥ ገብተዋል። እንደ ሪፖርተራችን ዛማኔል መንግስቱ ዘገባ በ2014 ኮሚሽኑ ስድስተኛው ሀገር አቀፍ ምርጫን ተከትሎ በሚመሰረተው መንግስት ተሿሚዎችና የስራ አስፈጻሚዎች እንዲሁም የህግ ተርጓሚዎች፣ የክልልና የፌዴራል ምክር ቤት ተመራጮች የሀብት ማሳወቅና ምዝገባ ስራ እንደሚሰራ ዳይሬክተሩ ተናግረዋል። በ2014 በጀት ዓመት በሀገር አቀፍ ደረጃ ለማከናወን የታቀዱ ዋና ዋና ተግባራት በሀገር አቀፍ ደረጃ በፌዴራልም ይሁን በሁሉም ክልሎች ሀብት የማስመዝገብና የማሳወቅ የግዴታ የተጣለባቸው ተመራጮች፣ ተሿሚዎችና ሰራተኞች ሀብታቸው ሙሉ በሙሉ እንዲያስመዘግቡ ይደረጋል። ስድስተኛው የሀገር አቀፍ ምርጫ መካሄዱን ተከትሎ በሚዋቀረው የፌዴራልና የክልሎች የመንግስት መዋቅር ውስጥ የሚሾሙ የስራ አስፈጻሚ፣ የህግ ተርጓሚ አካላት እንዲሁም በፌዴራል፣ በአዲስ አበባ፣ በድሬዳዋ ከተማ አስተዳደርና በክልል ምክር ቤት በተመራጭነት የህዝብ ተወካዮች ምክር ቤት አባላት ሁሉ ስራቸውን ከመጀመራቸው በፊት በየመስሪያ ቤቶቻቸው በሚገኙ የስነ ምግባር መከታተያ ክፍሎች በኩል ሀብትና የገቢ ምንጫቸውን እንዲያስመዘግቡ ይደረጋል።